ስለጫት ነው ደሞ እዚህ ጋር ዛሬ ስለጫት ይው በሰፊው ልናይ ነው ምን ይላሉ ጁሉሱ ሰዓቲን ጥቂት ቃቀምና ጁሉስ ምን ማለት ነው መቀመጥ ማለት ነው ሰዓቲን ትንሽ ሰዓት ጥቂት ቃቀምና ማለት ጫትህን ቃምቃም ማርገ ትንሽ ቁጭ በልና ንገረው ለመውላህ እበሩቁምና አሉ ጌታችን አላህ Subhanahu Wa Ta'ala እኔን ለማዋራት ንጹህ ቀልብ ይዛችሁ ኢስቲግፋር አድርጋችሁ በማንኛውም ሰዓት እጃችሁን አንስታችሁ ለምኑኝ አለ እንጂ ጫት ቀማችሁ ነውብኛል እንዴ አላ ለማረ ይሄው ተመልከቱ ሚሉትን ጁሉሱ ሰዓቲን ጥቂት ቃቀምና ንገረው ለመውላህ እበሩቁምና የኛ መውላ ማን ነው رب العالمين አይደል እሱ በፍጹም ጫት እንድንነካ አይፈልግም በል እንዲያውም ከንዴ አይነት አስነዋሪ መጥፎ ነገሮች እንድንርቅ ነው የታዘዝ ነው አሁንም እንደመቀለድ አድርገው ምን ይላሉ እነሱ ይበራሉ በ150 ጀት እኛ ቀደምናቸው በአንድ ዙር ባጫት ይላሉ እኛ ምስኪኖች ድሮ ጀት የሚባል ነበር እንደ አውሮፕላን አሁን ቦይንግ ምናም እንደሚባለው እነሱ ይበራሉ በ150 ጀት እኛ ቀደምናቸው በአንድ ዙር ባጫት ማለት ምን ማለት ነው ቁጭ ብለው አንድ ዙር ባጫት ቀመው ሰውን ቀደምነው ይላሉ ነው ጫትን በተመለከተ እኮ ብዙ ሸፍት እኮ ነው አገራችን ላይ የሚሰራው ሌላ ስንኛቸው ከ10 ሺህ መትረየስ አጥምዶ ከቆመ መትረየስ አጥምደ ካቆምክ በኋላ ቀለሃውን ከሳብካት ምን ይሆናል ተራርጎ ነው አይደል መረፍረፍ ነው ስራው ሹፍ ከ10 ሺህ መትረየስ አጥምዶ ከቆመ ከሺ ፈረሰኛ ተባብሮ ለጉሞ ከቆመ ፈረስ ለጉሞ አይደል የሚያዘው ስንት ፈረስ ከሺ ፈረሰኛ ይበልጣል ደግበል አድቅቆ ይቃመ ጣላቱንም ጎርቶ ወዳጁን ተቀማል ይሄውን እኮ በመንዙማ ነው እኮ የሚገርመው ህዝቡ ዝም ብሎ በተለይ ይሄ ሰሜን ሰው አጀብ እያለ ይሰማል ቋንቋው የራሱ ነው ከልቡ አይሰማ ምክንያቱም ሰው ትልቁ ዕውርነት ማለት ልብህ ሲታወር ነው والله ልብህ ሲታወር አላህ እየታመጸ ማይገባህ ልብህ ሲታወር እንዴ አይነት የክህደት ስንኞች እየተሰሙ የኹራፋት የሱስ ስንኞች የዘረኝነት ስንኞች እየተነገሩ ልብህ ታወሩ አላ ስለዚህ አላህ Subhanahu Wa Ta'ala የውስጥ መመልከቻ እንዲሰጠን ለነለምነው ይገባል ቀጠሉና ምን አሉ ፍየል ቀጠል በልታ ተወልዳለች መንታ አሉ ፍየሎች በብዛት መንታ መንታ ይወልዱ ይለ ፍየል ቀጠል በልታ ተወልዳለች መንታ መቼም እርባን የለው በጫት የተመታሉ እዚህ ጋር ወይ ውነታቸው ነው ወይ ውሸታቸው ነው እንዴት ነው ውነታቸው ነው ያልነው እንዴት ነው ውሸታቸው ነው ያልነው ውነት የሚሆነው አዎ በጫት የተለከፈ ሰው እርባን አለው እርባን አለው የለው ውነታቸው ነው አለ ውሸታቸው የሚሆነው ምንድነው ጫት ላይ ቁጭ ብለን እኛ ቀልብ ያረግንበት በቀልባችን የነደፍነው ሰው እኮ ሰው አይሆንም ይላሉ ለዛ እነሱ የፈለጉበት ይሄኛው ነው የትኛውን ፍየል ቀልጥ በልታ ተወልዳለች መንታ መቼም እርባን የለው በጫት የተመታሉ ኢና ሊላሂ ወኢና ኢለይሂ ራጂኡን ህዝቡ እኮ ሙድ ሲያዝበት አይገባው አሁን ከተማ ላይ ሙድ መያዛራ አይደብራችሁም ሸይም አይደል እንደ ይባላል አይደል በሰው ታሾፋላችሁ እንደ እስልምና የኔ ይፈቅዳሉ ይባላል አይደል ኮፍያ የለበሱ ሰዎች ናቸው خلقو ላይ ሙድ ሚይዙበት ምን ያደረቡ ፍየል ቀልጥ በልታ ተወልዳለች መንታ መቼም እርባን የለው በጫት የተመታ ሲሉ ዘየቃመ ኢላል ተበተቆ ነው እንጂ ጤነኛ ቢሆን ኖሮ ጫቱን ይተፋ ነበር አልነበረም ወንድሞቼ እንቀጥልሽ ዝናቡ ዘነበ ጫቱ ለመለመ እሚቅመው ቢያገኝ ይያጎረመረም ጫታየው ጫታወቃችሁታ ቀሙኝ እንጂ ዝም ትላላችሁ እኔ በለጨይ ነኝ ምናምን ይያል አሰባችሁታ والله ግፈኞች እኮ ናቸው ተመልከት ዝናቡ ዘነበ ጫቱ ለመለመ ሚቅመው ቢያገኝ ይያለ ኢና ሊላሂ ወኢና ኢለይሂ ራጂኡን ተመልከቱ እናንተ አሁን የሙስሊም ልጆች ናችሁ አይደል ነገ በጊዜ አግብታችሁ ወልዳችሁ ይሄን አይደለም የሚመኙላችሁ እነዚህ ሽራሩል ኸልቅ መጥፎ የሚባሉት ትውልዶች መጥፎ የሚባሉት ሰዎች ለእናንተ የሚመኙት ምን እንድትሆኑ ነው ድቤ ደብዳቢ ሰርተህ ለነሱ መታሰረክብ ካተረፍክ እኛ መርቀነህ ነው ይሏል ከከሰርክ እኛ ቀልብ አርገንብህ ነው ሲድቅ ስላላልክ ነው ይሏል ኢና ሊላሂ ወኢና ኢለይሂ ራጂኡን እንቀጥል ወጣቶች ዘፈኑ በስልት እያዘይሙ እያሉ ይጠሩሃል ሺሊላሂ ኢማሙ ይመጀኑብሃል ቂም ሀየቃሙ እነዚህ ደግሞ ቃጥባሪዎች ናቸው ቃጥባሪዎች የመጨረሻ አደገኛ ሰዎች ናቸው ነግሬያቸዋለሁ እስከ ዛሬ ምነግራቸዋለሁ አይደል ሽርካቸው ዛሬ ደግሞ እዚህ ምን እያሉ ነው ወጣቶች ዘፈኑ በስልት እያዘይሙ ለማ አቡል ጀበል ለሚባለው ግለሰብ እያሉ ይጠሩሃል ሺሊላሂ ኢማሙ ይመጀኑብሃል ቂም ሀየቃሙ አንተ የጠየቁህን ማድረስ አለብህ ቂም ሀየቃሙ እኮ ወጣቶች እየጠሩህ ነው ያሉት ነው